ተነስተልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ሆነሉ ያልናቸው መረጃዎችን አጠናክረን ይዘን ቀርበን ከመረጃዎቻችን መካከለ አበይት ነጥቦችን አስቀድም። አቶ ገዱ አንዳርጋቸው ከሀገር ከኮበለሉ በኋላ ናብይ አህመድን የሚያበሳጭ ስራ መስራት ጀምሯል የሚል መረጃ ተሰምቷል። አቶ ገዱ አንዳርጋቸው ወደ ቤልጅየም መኮብለላቸውና በወቅቱ ተረኛ የነበሩትና አቶ ገዱ እንዲወጡ ያደረጉት የኢሚግሬሽን ሰራተኞች እንዲታሰሩም ተደርጓል መባሉ አይዘነጋም። አሁን ደግሞ አቶ ገዱ ወደ አሜሪካ በመሄድ ነው ለናብይ አህመድ ራስ መታት የሆነ ጉዳይን ጀምሯል የተባለው በዜናችን የምንመለከተው ጉዳይ ነው። የኢትዮጵያ አየር መንገድ የጀመረው ስራ መክሸፉን ዋና ስራ አስፈጻሚው ተናገሩ። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ታሰው አየር መንገዱ ጀምሮት የከሸፈበት ነገር ምን እንደሆነና በምን ምክንያት እንደከሸፈ ይፋ አድርገዋል። ተጨማሪ ያለን በኦሮሚያ ክልል የተሽከርካሪ ኮቴ 2000 ብር የመክፈል ግዴታ የተጀመረባቸው አካባቢዎች አሉ ተባለ። በኦሮሚያ ክልል ተሽከርካሪዎች ለማለፍ ብቻ 2000 ብር የኮቴ እንዲከፍሉ እየተደረገ ነው የተባለው በየትኛው ከተማ ነው የሚለውን እናክራችኋለን። ውድ ቤተሰቦቻችን ከነዚህ መረጃዎቻችን በተጨማሪ ከኢትዮጵያ ህዝብ ቁጥር ውስጥ 14 ሚሊዮን በላይ የሚሆኑት የኔ አባላት ናቸው ሲል ብልጽግና ፓርቲ መናገሩም የአዲስ አበባ ከተማ አስተዳደር ካቢኔ ስላጸደቃቸው 3 ደንቦች የካቶሊክ ቤተክርስቲያን በትግራይና አፋር ያደረኩ ነው ስላለችው እርዳታና ስላቀረበችው ጥሪ እንዲሁም ሌሎች በመረጃችን ያካተትናቸው ጉዳዮች እንመለከታለን። እናንተም እስከመጨረሻው አብራችሁ እንድትሆኑ በአክብሮት ጋብዘን መልካም ቆይታ ይሁንላችሁ። ብልጽግና ፓርቲ ከ14 ሚሊዮን በላይ አባላት አሉኝ አለ። ከኢትዮጵያ ህዝብ ቁጥር ከ14 ሚሊዮን በላይ የፓርቲው አባል ነው ሲሉ የብልጽግና ምክትል ፕሬዝዳንት አደም ፋራ ተናግረዋል። የገዢው ፓርቲ ብልጽግና ምክትል ፕሬዝዳንት አደም ፋራ በሆነ ወቅት ከ14 ሚሊዮን በላይ አባላት አሉን ብለዋል። ምክትል ፕሬዝዳንቱ ይህንን የተናገሩት የጅቡቲው አርፒፒ ፓርቲ 45ኛ ዓመት የምስረታ በዓል ላይ ተገኝተው ባስተላለፉት የእንኳን አደረሳችሁ መልእክት ላይ ነው። ከኢትዮጵያ አጠቃላይ ህዝብ ቁጥር ከአንድ ስምንተኛው ወይንም 14 ሚሊዮን በላይ የሚሆነው የፓርቲያቸው አባል እንደሆነ የሚገልጹት ምክትል ፕሬዝዳንቱም ለጎረቤት ሀገራት በዲፕሎማሲ ቅድሚያ ይሰጣል፣ በአፍሪካ ቀንድ ህዝቦች መካከል ያለውን ውህደትና የጋራ ተጠቃሚነት ለማጠናከርም በፕሮግራሙ ላይ በግልጽ አስቀምጧል ብለዋል። ስለ ፓርቲያቸው ሲናገሩም ከአንድ አመት ገደማ በፊት የፓርቲው አባላት ቁጥር 13 ሚሊዮን መድረሱን ብልጽግና ፓርቲ በፕሬዝዳንቱ አብይ አህመድ በኩል መግለጹ ይታወሳል። ምክትል ፕሬዝዳንቱ አደም ፋራህ ዛሬ ላይ የፓርቲያቸው አባላት ቁጥር 14 ሚሊዮን በላይ መድረሱን ይገልጹ እንጂ አሃዙን እንዲህ በሚሊዮን ጨመረ ያሉበትን ምክንያት ጠቅሰው ለጅቡቲው ፓርቲ ለምድ ሲያካፍሉ ግን አልተደመጡም ተብሏል። ምክትል ፕሬዝዳንቱ አደም ብልጽግናን በእኩልነት በፍትህ በመከባበር ላይ የተመሰረተ ነው ብለዋል። የአዲስ አበባ ከተማ አስተዳደር ካቢኔ በሶስት ደንቦች ላይ ተወያይቶም ውሳኔዎችን አጽድቋል ተብሏል። የከተማው ከንቲባ አስተዳደር ካቢኔ ባካሄደው 3ኛ ዓመት 9ኛ መደበኛ ስብሰባው በሶስት የከተማው ደንቦች ላይ ተወያይቶ አጽድቋል ነው የተባለው። የአዲስ አበባ ከተማ አስተዳደር የበጎ ፈቃድ አስተዋጽኦን አገልግሎትና ማህበራዊ ኃላፊነት አሰራርን ለመደንገግ ተዘጋጅቶ የቀረበ ረቂቅ ደንብ ላይ መክሮ ውሳኔ እንዳጸደቀ ተነግሯል። የመንግስት የልማት ድርጅቶች የሚመሩበትን ስርዓት እንደገና ለመወሰን የተዘጋጀውን ረቂቅ ደንብና የአድዋ ድል መታሰቢያ ማቋቋሚያ ረቂቅ ደንብን መርምሮ ከተወያየ በኋላ ሶስቱንም ደንቦች ማጽደቁን የከንቲባ ጽህፈት ቤት መረጃ ያመለክታል። ገንዘብ ሚኒስቴር ባለፈው አመት የውጭ ምንዛሬ ክልከላ በጣለባቸው ሸቀጦች ዝርዝር ላይ ማሻሻያ አድርጓል። ማናቸውም ለምርት ግብዓት የሚሆኑ የጥሬ እቃዎች ከእንግዲህ የውጭ ምንዛሬ ክልከላው እንደማይመለከታቸው ሚኒስቴሩ አስታውቋል። ነባሩ መመሪያው የውጭ ምንዛሬ የፈቀደው ሀገር ውስጥ እሴት ተጨምሮባቸው ገቢ ምርቶችን ለሚተኩ ምርቶች ለሚውሉ ግብዓቶች ብቻ ነበር። ሚኒስቴሩ በህግ በተደነገገ ፍራንኮ ቫሉታ የሚገቡ እቃዎችና ተሽከርካሪዎች እንዲሁም የቀረጥ ነጻ ሱቆች የሚያስመጧቸው እቃዎች ከውጭ ምንዛሬ ክልከላው ነጻ እንዲሆኑ ወስኗል። ከመጋቢት 22 2015 ዓ.ም ተመረጥ በፊት የባንክ ፍቃድ የተሰጠባቸው እቃዎችና ተሽከርካሪዎችም ለመጨረሻ ጊዜ በመሸጋገሪያ እንዲገቡ ተፈቅዷል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ታሰው አየር መንገዱ የፈረሰውን የናይጄሪያ አየር መንገድን መልሶ ለማቋቋም ሲያደርግ የቆየው ጥረት ከሞላ ጎደል መክሸፉን ተናግረዋል። አየር መንገዱ እንደገና በሚቋቋመው የናይጄሪያ አየር መንገድ የ49 በመቶ ድርሻ እንዲይዝ ከሁለት ዓመት በፊት ከሀገሪቱ መንግስት ጋር ስምምነት ላይ ደርሶ ነበር። ሆኖም የናይጄሪያ የግል አየር መንገዶች ስምምነቱ እንዲቀለበስ በፍርድ ቤት ክስ ከመሰረቱ ወዲህ አዲሱ የናይጄሪያ መንግስት የስምምነቱን ተግባራዊነት አግዶት ቆይቷል። አቶ መስፍን ታሰው የኢትዮጵያ አየር መንገድ የናይጄሪያ አየር መንገድን እንደገና ስራ ለማስጀመር
ሶስት አውሮፕላኖችን ገዝቷል ተብሎ የተሰራጨው መረጃ ሐሰት ነው ማለታቸውንም ዘ ሪፖርተር ዘግቧል። የኢትዮጵያን ባጠባቂ ተቋም የአዲስ አበባ ከተማ አስተዳደር የቤቶች ኮርፖሬሽን ጨረታ ባወጣባቸው የ28 የጋራ መኖሪያ ቤቶችና የንግድ መደብሮች ዙሪያ ከጋራ መኖሪያ ቤት ተመዝጋቢዎች ለቀረቡለት ቅሬታዎች በአንድ ሳምንት ውስጥ ምላሽ እንዲሰጥ ተጠይቋል። ኮርፖሬሽኑ ከሁለት ሳምንታት በፊት ጨረታ ያወጣው በ3146 የጋራ መኖሪያ ቤቶችና በ306 ለንግድ መደብርነት በተሰሩ ቤቶች ላይ ነበር። ሆኖም ከ950 በላይ የ28 የጋራ መኖሪያ ቤቶች ተመዝጋቢዎች የጨረታውን መውጣት በመቃወም ለምባጠባቂ ተቋም አቤቱታ አቅርበዋል። ምባጠባቂ ተቋም ለአመታት ገንዘብ በባንክ እየቆጠቡ የጋራ መኖሪያ ቤት ያልደረሳቸው በርካታ ተመዝጋቢዎች ይያሉ ኮርፖሬሽኑ ለምን በጋራ መኖሪያ ቤቶች ላይ ጨረታ እንዳወጣ ማብራሪያ እንዲሰጥ ነው የጠየቀው። ኮርፖሬሽኑ ቀደም ሲል የቆረጠውን የጨረታ ማውጫ ቀንን ወደ መጋቢት 3 ማራዘሙ ይታወቃል። አባይ ባንክ 7 ሚሊዮን ብር አወጣሁበት ያለው አዲሱ የንግድ ምልክት አነጋጋሪ ሆኗል። ባንኩ ነባሩን የንግድ ምልክትና መገለጫ ቀየርኩኝ ያለው በተለየ መልኩ የደንበኞች አገልግሎት ለመስጠትና ለእድገትና ለፈጠራ ያለኝን ትጋት ለማስረዳት በማሰብ ነው ብሏል። የባንኩን አዲስ መለያ የተዘጋጀው በአቶ ያየ ሂራር ታደሰና በስቱዲዮ ኔት ነው ሚላል የሸገር ራዲዮ ዘገባ። ለስራውም 7 ሚሊዮን ብር እንደተከፈለበት ተነግሯል። አዲሱ የንግድ ምልክት የአባይ ወንዝ ዋና መገለጫ ከሆነው የጢስ አባይ ፏፏቴ የተነሳ እንዲሁም በ7 አራት ማዕዘናዊ ቋሚ መስመሮች የተወከለ ነው ይላል ዘገባው። ይህንንም የባንኩ ድገት ችግሮችን የመቋቋም አቅም አስተማማኝነትና ታማኝነትን ያመለክታል መባሉን የተዘገበው የባንኩ የመለያ መገለጫ ሆኖ ሲያገለግል የነበረው ታማኝ አገልጋይ የሚለው ሞቶ ሶርስ ኦፍ ዘ ግሬትነስ በሚል መቀየሩም እንዲሁ ተዘግቧል። ገዱ አንዳርጋቸው በተመለከተ አንዳንድ ጉዳዮች እየተነሱ ነው። ከሳምንታት በፊት አቶ ገዱ አንዳርጋቸው ከሀገር መኮብለላቸውና ወደ ቤልጅየም ማቅናታቸው ሲነገር ነበር። በወቅቱ ተረኛ የነበሩትና አቶ ገዱ እንዲወጡ ያደረጉት የኢሚግሬሽን ሰራተኞችም አሁንም ድረስ በእስር ላይ ይገኛሉ ተብሏል። አቶ ገዱ ወደ ቤልጅየም ባቀኑበት ወቅት በዚያው በብራሰልስ የፖለቲካ ጥገኝነትን ጠይቀዋል ቢባልም አሁን ላይ ግን ያን የሚያረጋግጥ ነገር የለም። በአሁኑ ወቅት አቶ ገዱ ወደ አሜሪካ ተጉዘው አሜሪካኖቹ እንደተቀበሏቸውና እንዳናገሯቸው ሰማሁኝ ሲል ባህር ዳር ዊክሊ ዘግቧል። አቶ ገዱ አንዳርጋቸውን በተመለከተ ታዲያ በፓርላማ የተዘባበተባቸው አገዛዝ በሀገር ቤት ስለርሳቸው አንድ ነገርን እያነሳ ነው ይላል የባህር ዳር ዊክሊ ዘገባ። ያገዛዙ ሰዎች ገዱ የአማራን አመራሮች እንዲከዱ ትልቅ ማግባባት ስራ ላይ ናቸው፣ በዚህም ደግሞ ከትግራይ ጋር እርቅ እንዲመጣ እየሰሩ ነው በማለት ግራ ገብቷቸዋል። ይህንንም ከውስጥ ምንጮች ሰማሁኝ ይላል መረጃው። ይህንም ተከትሎ ሰሞኑን አገዛዙ ስም ዝርዝር አዘጋጅቶ እንደሚታሰሩ መረጃ የደረሳቸው የአማራ ብልጽግና ወይም የባዕድን ሰዎች ዘመድ ሞቶብኛል፣ ቀብርና ሕክምና ላይ ነኝ ወዘተ ያሉ እየተሰወሩ ነው ይላል መረጃው። በሌላ በኩል የአማራና የትግራይ ህዝቦች የድንበር ውዝግብ አጀንዳን በማንሳት ዳግም ውጥረት ለመፍጠር ያገዛዙ ሰዎች ስራ ላይ መሆናቸው ከሚስተርነት አልፎም አደባባይ ላይ ይወጣ ነው በማለት ያክላል። የኦሮሞ ብልጽግና ሰዎች አቶ ገዱ በሁለቱም ጉዳዮች ላይ እጁ አለበት ብለው ደምድመዋል የተባለ ሲሆን ትላንት አሜሪካኖቹም ከአንዳንድ ሰዎች ጋር ተወያዩ መባሉን ተከትሎም የኦሮሞ ብልጽግና ሰዎች ገዱ አንደኛው ነው በሚል ተረጣሪን በሽቀት ውስጥ ገብቷል ሲል መረጃ ያክላል። በቀጣይም በአቶ ገዱ አንዳርጋቸው ላይ ዘመቻዎች ይኖራሉም ነው የተባለው። አቶ ገዱ አንዳርጋቸው በዲፕሎማቲክ ማህበረሰቡ ዘንድ ያላቸውን ተሰሚነት ተጠቅመው አሁን እድሉን ሲያገኙ ይህንን አገዛዝ በግላጭ ማሳጣት ሲገባቸው ያንን አለማድረጋቸው ግን በርሳቸው ላይ የሚነሳ ትችት እንደሆነም ተነግሯል። ነገር ግን ቀደም ሲል የተነሱ ጉዳዮችን እየሰሩ ከሆነ ቢያንስ መልካም ነገርን እያደረጉ ነው ይላል ዘገባው። በፖለቲካ ውስጥ ቋሚ ወዳጅም ሆነ ቋሚ ጠላት የለምና አቶ ገዱ አንዳርጋቸው አገዛዙን ተቃውመው የአማራን ትግል የሚያግዙ ከሆነ እንኳን ደና መጣህ ማለት ይገባል በማለትም ጭምርም። በቴዎርጌሳ ከእስር ተፈቱም። የኦነግ የፖለቲካ ዘርፍ ኦፊሰሩ በቴዎርጌሳ ከእስር መፈታታቸው ተሰምቷል። ከሁለት ሳምንት በፊት በቁጥጥር ስር ያሉትና ባለፈው ሳምንት የ100,000 ብር ዋስትና በፍርድ ቤት በኩል የተፈቀደላቸው ኦፊሰሩም ዛሬ ምሽት ተፈቷል ሲሉ የኦነግ ቃል አቀባይ ለሚገመቹ ነገሩን ሲል አሻም ቴሌቪዥን ዘግቧል።
የኦሮሚያ ክልል ተሽከርካሪዎች ለኮቲ 2000 ብር እንዲከፍሉ እየተደረገ ይገኛል ተብሏል። ከተሞች የሚለሙት በሚለቀቅ በጀትና ከውስጥ በሚያገኙት ገቢ እንጂ በተሽከርካሪ ኮቲ አይደለም የሚሉ አስተያየቶችም ይህን ተከትሎ እየተሰጡ ነው። ጉዳዩ የተሰማው ከሞጆ ከተማ ነው። በሞጆ ከተማ ለከተማ ልማት በሚል ምክንያት በመንገድ በሚያልፍ ተሽከርካሪ ላይ 2000 ብር እንዲከፍሉ ግዳጅ ተጥሏል የሚሉ መረጃዎች ነው የተሰማው። ይህ ህጋዊ ሽፋን ያለው ወንብድና ነው የሚሉ ትችቶችም ተንጸባርቀዋል። ከተሞች ለውስጥ ልማታቸው የሚለቀቅላቸውን በጀትና የውስጥ ገቢያቸውን መዋል ሲገባቸው ለልማት በሚልም ተሽከርካሪን መመዝበራቸው ሹፌርን ማንገላታቸው እጅግ አሳፋሪ መንግስታዊ ወንብድና ነው የሚሉ ቅሬታዎችና ትችቶች ነው እየተሰነዘሩ የሚገኙት። በሆነ ወቅት በተለያዩ ቦታዎች በርካታ ህገወጥ ተግባራት በይፋ እንደሚሰሩ እየተነገረም ሆነ አይዘነጋም። አሁን ላይም በሞጆ ከተማ የከተማ አስተዳደሩ በራሱ ተነሳሽነት ደረሰኝ ያሳተመ አሽከርካሪዎችን እየመዘበረ ይገኛል። የህጋዊ መሰረት ሆነ ሂደት የሌለውና ማናለብኝነት የታከለበት ያላዋቂ ውድቀት ምልክት የሆነ ተግባር ሊቆም ይገባል የሚል ትችት ተሰንዝሮበታል። የአዲግራት ካቶሊካዊት ቤተክርስቲያን የተቸገሩ አካላትን እየረዳሁ ነው ብላለች። በትግራይ ክልል በነበረው ጦርነት ምክንያት የ2.1 ቢሊዮን ብር የሚገመት የንብረት ውድመት የደረሰበት የአዲግራት ካቶሊካዊት ቤተክርስቲያን ሀገረ ስብከት ተራድኦ ድርጅት ለ364,311 የጦርነት ተፈናቃዮች የድርቅና ረሃብ ተጠቂዎች እርዳታ እያደረገች እንደሆነ አስታውቃለች። ከፖለቲካ ነጻ መሆኑ የሚጠቀሰው የካቶሊካዊት ቤተክርስቲያን የተራድኦ ድርጅት በትግራይ ጦርነት ጊዜ ለሰብአዊ አገልግሎት ስራ ሲጠቀምባቸው የነበሩ 14 መኪናዎች ተዘርፎበት እንደነበር ይገልጻል። ዘራፊዎቹ ለሰብአዊ አገልግሎቱ መኪናዎቹን እንዲመለሱም በፈጣሪ ስም አማጸናሉ ብሏል። የምግባረ ሰናይ ድርጅት ምክትል ዋና ዳይሬክተር ተወልደ ኃይለስላሴ ይህን በተመለከተ ሲገልጹ ምግባረ ሰናይ ድርጅቱ ባለፈው 2023 የፈረንጆቹ ዓመት ብቻ ከ433 ሚሊዮን ብር በላይ በሆነ ወጪ ለ364,331 ህዝብ አስቸኳይ ድጋፍ አቀርቧል ብለዋል። ከተረጂዎቹ 50% በላይ ሴቶች መሆናቸውን ያብራሩት ምክትል ዋና ዳይሬክተሩም እገዛው በመላው ትግራይና አፋር ዞን 2 ተከናውኗል ብለዋል። የምግባረ ሰናይ ድርጅቱም በአዲግራት፣ በመቀለ፣ በእንዳስላሴ ሽረ እንዲሁም በአፋር ዞን 2 ባሉት ዋናና ቅርንጫፍ ጽፈት ቤቶች በኩል በንጹህ የመጠጥ ውሃ አቅርቦት፣ የጊዜያዊ መጠለያ ግንባታ፣ የተበላሹ የውሃ ጉድጓዶች ጥገናና ቁፋሩም፣ የፈረሱና አዳዲስ ትምህርት ቤቶች ጥገናና ግንባታ እንዲሁም ለተማሪዎች የምግብ አገልግሎት ማቅረብ፣ በጦርነት የተጎዱ ወገኖችን መልሶ ማቋቋም፣ የጦርነት የጥቃት ሰለባ ለሆኑ ሴቶች ሕክምናና ሌሎች ሰብአዊ አገልግሎቶችን በመስጠት ላይ እንደሚገኝ የገለጸው በጦርነት ወቅት ሳይቀር ወዳጅ ጠላት ሳይል በቦቴ የንጹህ መጠጥ ውሃን ያቀርብ እንደነበር የተከሱት አቶ ተወልደ አሁንም በኤርትራ ሰራዊት ስር ባሉት የዛላምበሳና የኢሮብ ወረዳ ቀበሌዎች ለሚኖሩ ወገኖች የነጹ የመጠጥ ውሃ አገልግሎት በማቅረብ ላይ እንደሚገኝ ገልጿል። የምግባረ ሰናይ ድርጅቱ አጋዦች አብዛኞቹም በአውሮፓ፣ በአሜሪካ፣ በጀርመን፣ በስዊዘርላንድ፣ በእንግሊዝ፣ በአየርላንድ፣ በስኮትላንድ የሚገኙ የካቶሊክ ቤተክርስቲያን የእርዳታ ድርጅቶችና ዩኒሴፍ እንደሆኑ ምክትል ዋና ዳይሬክተሩ ጠቅሰዋል። ድርጅቱም ለቀደመው ድጋፋቸው በማመስገን በአሁኑ ጊዜ በትግራይና በአፋር ዞን 2 የሚታየው የንጹህ የመጠጥ ውሃ የምርጥ ዘርና የምግብ አቅርቦት እጥረት ለማቃለል ከመቼውም ጊዜ በበለጠ እገዛቸውን እንደሚሹ ተማጽነዋል። ከ179 ዓመታት በፊት በ1832 ዓመተ ምህረት በምስራቅ ትግራይ ኢትዮጵያ የተመሰረተችው የአዲግራት ካቶሊካዊት ቤተክርስቲያን ከመዋለ ህፃናት እስከ 12ኛ ክፍልና ኮሌጅ የሚያስተምሩ በስሯ የሚተዳደሩ 53 ትምህርት ቤቶች እንዳሏት ዘገባው አክሏል። በቤተክርስቲያኑ ተጽፎ የታተሙ የታሪክና የሃይማኖት መጽሐፍት እንደሚያመለክቱትና እንደሚያስረዱት ቤተክርስቲያኗ በ1837 ዓመተ ምህረት በትግራይ ምስራቃዊ ዞን አዲግራት ከተማ ልዩ ቦታው ጎላአ የግብረ ገብና የሳይንስ ትምህርት ቤቶች የሚያስተምር ትምህርት ቤትን ከፍታለች የሚል ዘገባን የዘገበው ቲክቫ ኢትዮጵያ ነው።